ሰላም ሰላም የተወደዳችሁ አድማጮቼ በተለይ በዚህ በካልጋሪ ያላችሁ አልበርታ በሌላም በካናዳና በሌላ ቦታዎች ያላችሁ ሁላችሁ እንዴት ናችሁ? ዛሬ ደግሞ አንድ በጣም ጠቃሚ የሆነ አርስት የመጥቻለሁ ለድራይቪንግ ለድራይቨር ሁሉ ለደቅም የምችል መልካም መረጃ ጥሩ መረጃ የመጥቻለሁ እና ይሄንን መረጃ ይሄንንም ሆነ ሌሎችም ብዙ መረጃዎች ስላሉ ይሄንን መረጃ በትኩስ ለማግኘት ሁልጊዜ እንዳመጣችሁ ይሄንን ዩቲዩብ ቻናልን ሰብስክራይብ አድርጉ። ማርቆስ ኤዱኬሽናል ቻናል ሰብስክራይብ አድርጉ፣ ሼር አድርጉ። እንደዚሁም ደግሞ ከወደዳችሁ ደግሞ ላይክ አድርጉ። እኔም ደግሞ እየተዘጋጀው ብዙ ጠቃሚ መረጃዎችን አቀርብላችኋለሁ። ብዙ ጊዜ የምናገረው ነገር ብዙ ጊዜ ከራሴ በህይወት ካየሁትና ከነበብኩት ከስራ ልምድም የተነሳ የምናገረው ነገር ነው። ለምሳሌ ስለ ኢሚግሬሽንም ሲያወራ በማስተርጉም ሆነ ከጠበቆች ጋር በመስራት በተለያየ መንገድ ካለኝ ልምድ ተነስቼ ነው የሚያወራው። እንደዚሁም ደግሞ ስለ ሊጋል ነገሮች ማናነግ ሲያወራ ስለ ፋሚሊ ማተር፣ ስለ ፍርድ ቤት ነገሮች፣ ስለ ስሞል ክሌም፣ ስለ ተለያየ ነገር ሲናገር በተለይ ላስት 10 ይርስ በእነዚህ አይነት ስራዎች ላይ ስለነበርኩ ካለኝ ከስራ ልምድ የተነስቼ ነው የሚያወራው። ዛሬ ደግሞ የሚያወራው ነገር ስለ መኪና አደጋ ወይም ሞተር ቬክል አክሲደንት ካጋጠመ እንዴት ሪፖርት ማድረግ እንደሚገባና እንዴት ሃንድል ማድረግ እንደሚገባ በዚህ ጉዳይ ላይ ነው የሚያወራው። እና ይሄንንም የምናገርበት ምክንያት ለምንድን ነው? ብዙ ነገር ደግሞ ስላየሁኝ ነው። እኔ አንድ ደግሞ የምሰራው ያው የምታወቀው ምንድን ነው ከኛ ከካበሻ በካልጋሪ በተለይ እኔ ብቻ የምሰራው ነው ብዬ መገመተው ነገር ምንድን ነው? ትራፊክ ቲኬት ነው። ትራፊክ ቲኬት ከ2009 ጀምሮ ነው መስራት የጀመርኩት። መጀመሪያ ለአንድ አመት ያክል አንድ ከዚህ በፊት ፖሊስ ከነበረ ሰው ጋር እሱ ጋር ሰው እያገናኘው ቲኬቶች እየወሰድኩ በዛ አይነት ሁኔታ አንድ አመት ከሰራው በኋላ ራስም ከዛ በኋላ ኤጀንት አድርጎ ኮርስ ተቀብሎኝ እንደ ትራፊክ ቲኬት ኤጀንት ሆኜ ስለ ትራፊክ ጉዳይ ስሰራ ከ11 አመት በላይ ሆኗል። እና ከዛ የተነሳ ሰዎች የነጋ በተለያየ ነገር ስለምደውሉ ስለ ትራፊክ ቲኬት ጉዳይ በደንብ አቃለሁኝ። አክሲደንት የደረሰባቸው ሰዎችም ይደውላሉ ወደኔ። እና ከዚህ የተነሳ ነው ዛሬ ይህንን ነገር መናገር የፈለኩት። ለሁላችሁም በተለይ ካናዳ ለምትገኙ አልበርታ ላላችሁ ይህ ሀሳብ በጣም ይጠቅማችኋል ብዬ ነው የምገምተው ዛሬ የምናገረው ሀሳብ ማለት ነው። ስለዚህ ይህንን ነገር በደንብ ሰምታችሁ በደንብ ሼር አድርጉ። ብዙ ጊዜ በዚህ በምንድን ነው በዚህ በአክሲደንት በሚደርስበት ጊዜ አንዳንድ ጊዜ ካለማወቅም እያወቅንም ደግሞ ወይ ሰው እያወቅም ደግሞ ድንጋጤም ስለምኖር ብዙ ጊዜ አንዳንድ ስህተት ሊሰራ ይችላል። እና ያው ካልም ካልሆነ አንዳንድ ስህተቶች ከድንጋጤ የሚፈጠሩም አሉ። አንዳንድ ደግሞ ሜቢ በቸልተኝነትም ሆነ ጥንቃቄ ካለማድረግ ዝግጅት ካለማድረግ የሚፈጠሩ ስህተቶች ይኖራሉ። በተለይ ለአዲስ ድራይቨሮች መናገር የምፈልገው ነገር ምንድን ነው? ለምሳሌ በክላስ 7 መንዳት በጣም አስቸጋሪ ነው። በተለይ አክሲደንት ካጋጠመ ክላስ 7 ከሆነ ኢንሹራንስ ካቨር አድርግም አክሲደንቱን። አንዳንድ ጊዜ አክሲደንቱ ለምሳሌ በመኪና ውስጥ ያለ ሰው ጉዳት ይደርስበትና ኢንሹራንስ ክሌም ያደርጋል። ወደ ሎየር ሄዶ ኢንጀሪ ሎየር ጋር ሄዶ ክሌም ያደርጋል። ከዛ ከብዙ ጊዜ በኋላ ከአንድ አመት በኋላ ከሁለት አመት በኋላ ዳሜጅ ደርሶብናል ብለው ከኮርት ክሌም ይዞ ይመጣሉ። ያ ክሌም ደግሞ አንዳንዴ ለመጥራት እንኳን የሚከብድ ነው። 150,000 100,000 እንደዚህ ትልልቅ ይጠራሉ ማለት ነው። እና ኢንሹራንስ ካቨር ስለማድረግ ክላስ 7 ከሆናችሁ ኢንሹራንስ ካቨር አያደርግም። እና በዛ ጊዜ ምን ይደረግ ነው? እንደዚህ እንግዲህ ፍርድ ቤት የሚመጣው ጃጅመንት ወይም ክሌም ጋርኒሽ በማድረግ ወደ መስሪያ ቤታችሁ ሊመጡ ይችላሉ። አንዳንድ ግን ለምሳሌ ሚስቱ መኪና እየነዳች ክላስ 7 እየነዳች ከዛ በኋላ ደግሞ ባል ደግሞ ቤት ካለው እንግዲህ ጃጅመንቱን ቤት ላይም ደግሞ ታግ ማድረግ ይችላል። በቤት ላይ ማድረግ እና ከዛ ቤት ሁሉ ተሽጦ እንዲከፈል እንኳ የማድረግ ሁኔታ ሊያጋጥም ይችላል። ስለዚህ አንዳንድ ኮምፕሊኬትድ ይሆናል ማለት ነው። በክላስ 7 መንዳት በጣም ኮምፕሊኬትድ ሊሆን ይችላል። ስለዚህ በተቻለ መጠን በክላስ 7 አለመንዳት ነው። ሌላው ደግሞ ኢንሹራንስ ደግሞ ዋን ዌይ ከሆነም ዋን ዌይ ኢንሹራንስ ሁሉንም ካቨር አያደርግም። ዳሜጅ የተደረገበትን ድራይቨር ነው ካቨር የሚያደርገው እንጂ እናንተ ራሳችሁን ካቨር አያደርግም ዋን ዌይ ኢንሹራንስ።
ስለዚህ ይህም ደግሞ ሌላ ችግር ነው። ዋን ወይ ኢንሹራንስ ዋጋው ይቀንሳል ይጠቅማል፣ ግን አክሲደንት በምደርስበት ጊዜ ብዙ ነገር ካበር አረግም፣ ዳሜጅ የተደረገውንም መኪና ካበር አረግም። ከዛ ደግሞ ዳሜጅ በጣም ትልቅ ሆኖ ደግሞ ብዙ ሜዲካል ነገር የምትከታተሉ ከሆነ ያንን ነገር ካበር አረግም። ስለዚህም ደግሞ ሌላ ችግር ነው ማለት ነው። ስለዚህ በተቻለ መጠን በቱ ወይ ኢንሹራንስ የምትነዱ ከሆነ እንግዲህ ለሰው ልጅ አደጋ መድረሱ አይቀርም። ድራይቭ ለሚያደርግ ሰው በህይወቱ ላይ የሆነ ጊዜ አደጋ ይደርሳል። በዚህ ጊዜ ኢንሹራንስ ሁሉ ነገር ካበር ያደርጋል ማለት ነው። እና ሌሎች ችግሮችም ትልቅ ችግሮችም ከተፈጠሩ ያንን ኢንሹራንስ ቴክር ያደርጋል። ኢንሹራንስ ራሱ ጠበቃ አቁሞ ስለዛ ጉዳይ ሊከላከል ይችላል። እና እነዚህ ነገሮች ናቸው ጥንቃቄ ማድረግ የሚያስፈልገው። የመጀመሪያ ነገር አክሲደንት እንዳይደርስ አንድ ጥሩ ትምህርት አለ፣ እዚህ በአልበርታ የምሰጥ ጥሩ ትምህርት አለ። እሱ ምንድን ነው? ዲፌንሲቭ ድራይቪንግ ኮርስ የሚባል ነው። ዲፌንሲቭ ድራይቪንግ ኮርስ በጣም ይጠቅማል። በዊንተር ለመንዳት እንዴት አድርጎ መንዳት እንደሚቻል፣ እንዴት አክሲደንት ሲደርስ መቋቋም እንደሚቻል የሚጠቅም ኮርስ ነው። ኦንላይን ከሆነ አልበርታ ኦንላይን ዲፌንሲቭ ድራይቪንግ ኮርስ ይላል። $100 ያስከፍላል። በዛ አይነት ሁኔታ ኦንላይን መውሰድ ትችላላችሁ። እንደዚሁም ደግሞ አንዳንድ ቦታዎች ደግሞ አሉ፣ እኔ የሚያውቃቸው ቦታዎች አሉ። አንድ $85 አስከፍለው አንድ ግን ቅዳሜ ከናይን ኦክሎክ ጀምሮ እስከ ስሪ ኦክሎክ ኮርስ ሰጥተው ያንን ዲፌንሲቭ ድራይቪንግ ኮርስ ለስድስት ሰዓት ለአምስት ሰዓት ያስተምሯቸዋል። ያም ጥሩ ይጠቅማል፣ ጥሩ አዌርነስ ይሰጣል። አክሲደንት በሚደርስበት ጊዜ አክሲደንትን እንዴት ሃንድል ማድረግ እንደሚቻል እና ከተቻለም አክሲደንት እንዳይደርስ እንዴት ዲፌንሲቭ ድራይቨር መሆን እንደሚቻል፣ እንዴት ጥሩ ድራይቨር መሆን እንደሚቻል፣ እንዴት እነዚህ አክሲደንቶችን ሃንድል ማድረግ እንደሚቻል ወይም አክሲደንትን እንዴት አዌድ ማድረግ እንደሚቻል የሚረዳ ኮርስ ነው። ዲፌንሲቭ ድራይቨር ኮርስ ይባላል። አንዳንድ ጊዜ መጀመሪያ ላይ ያስተምራሉ። ክላስ ፋይቭ ድራይቪንግ ሲያዘጋጁ ወደ ጂዲኤል ወይም ለፉል ክላስ ላይሰንስ ሲያዘጋጁ ይህንን ዲፌንሲቭ ድራይቪንግ ኮርስ ያስተምራሉ። ይህም ደግሞ ኢንሹራንስ ለመቀነስ ይረዳል ብሎ ያስተምራሉ። ይህንን ኮርስ መውሰድ ጥሩ ነው ከመጀመሪያም ጀምሮ። በመጀመሪያ ያልወሰዳችሁ ደግሞ በሌላ ጊዜ ብትወስዱት ይሄ በጣም የሚጠቅም ነገር ይሆናል አክሲደንት አዌይድ ለማድረግ። ግን አንዳንድ ጊዜ አክሲደንት ይደርሳል እና አክሲደንት የሚደርስበት ምክንያት ለምንድን ነው? በሌላ ሰው በሌላ ድራይቨርም ጥፋት ሊደርስ ይችላል። ብዙ ጊዜ ድራይቨሮች አንዳንድ ዲስትራክቲቭ ድራይቨር ናቸው፣ ወጠጥቶ አንደር ኢንፍሉዌንስ ይነዳሉ። በተለያየ ምክንያት አክሲደንት ሊደርስ ስለምችል እንግዲህ አክሲደንት ሲደርስ መደረግ የሌለበትና መደረግ ያለበት ነገር አለ። መደረግ የሌለበት ነገር ምንድን ነው? የመጀመሪያ ነገር መደረግ የሌለበት ገንዘብን ለመቀበል ወይም ለመስጠት አለመስማማት ይላል። እንግዲህ ያነበብኩት እዚህ ላይ ነው የምናገረው። ሊጋል የሆነ በሎየር የምሰጥ የመጨረሻ አድቫይስ ነው ማለት አይደለም። ከዛ የበጠ ሊጋል አድቫይስ አክሲደንት በምደርሳችሁ ጊዜ ከሎየርም ሆነ ከትራፊክ ትኬት ኤጀንትም ከፖሊስም ማግኘት ትችላላችሁ። ግን አንዱ እንግዲህ ባነበብኩትም ላይ በጣም ጠቃሚ የሆነው ምንድን ነው? ገንዘብ ለመስጠትም ለመቀበልም አለመስማማት። ዳመጅ ካደረሳችሁበት ሰው ወይም ዳመጅ ካደረሰባችሁ ሰው ገንዘብን ለመቀበል አለመስማማት። ሌላው ነገር ደግሞ በዛ ቦታ ያለውን ችግር ሰትል ለማድረግ ለመጨረስ አለመስማማት። ሶስተኛ ምንድን ነው ማድረግ የሚያስፈልገው? በቃ አክሲደንት እንዳልተፈጠረ አድርጎ ለመተው ወይም ለመርሳት ወይም ፎርጌት ለማድረግ በቃ ቀርቷል፣ ግዴለም በቃ እንተው ብሎ እነዚህ አይነት ድልም አለማድረግ ይላል። እንግዲህ ይሄ ሊጋል አድቫይስ ያነበኩት ሊጋል አድቫይስ እንደዚህ ይላል። ስለዚህ ገንዘብ ለመቀበል አትስማሙ፣ ለመስጠትም ሆነ ለመቀበል። ከዛ ደግሞ ሰትል ለማድረግ እዛው እናንተ ጉዳዩ ለመጨረሻ አትስማሙ። ኢንሹራንስ አለ፣ ኢንሹራንሶች ይህንን ነገር ይጨርሳሉ፣ እነሱ ያውቃሉ እንዴት አድርጎ እንደሚጨርሱ። ሶስተኛ ነገር ደግሞ አክሲደንት እንዳልተፈጠረ ምንም እንዳልተፈጠረ አድርጎ በቃ እዛው ነገሩ ሸፋፍነው ለመተውም መስማማት አስፈላጊ እንዳልሆነ እንግዲህ እንደ ምክር ይሰጣል ማለት ነው። መደረግ ያለባቸው ነገሮችስ ምንድን ናቸው? የመጀመሪያ መደረግ ያለበት ነገር ምንድን ነው? ስለ መኪና ስለ ዌክል ዳሜጅ ሳይሆን ስለ ሰው ሰፍቲ፣ ስለ እናንተም ስለ ሌላው ድራይቨርም ሰፍቲ ቅድሚያ መስጠት፣ በሰፍቲ ላይ ማተኮር ያስፈልጋል በመጀመሪያ ነገር። ከዛ በኋላ ደግሞ አክሲደንቱ በጣም ትልቅ ካልሆነና መኪናው የሚንቀሳቀስ ከሆነ መኪናውን ወደ ጎን ወደ ዳር ማስወጣት፣ እዛ ላይ ሆኖ ናይን ዋን ዋንን መደወል፣ ወዲያው ናይን ዋን ዋን መደወል። 911 ከተደወለ በኋላ አምቡላንስ ሊመጣ ይችላል። 911 ድረስ የማደርስ ደግሞ ማይነር የሆነ ኢንጀሪ እና አክሲደንት ደግሞ ከሆነ እንግዲህ እዛ ላይ ሆናችሁ ሁሉም ኢንፎርሜሽንን መውሰድ፣ ከዛ ከሌላው ድራይቨር ዳመጅ ካደረሰባችሁ ድራይቨር ኢንፎርሜሽን መውሰድ፣ ሙሉ ኢንፎርሜሽን፣ ድራይቪንግ ላይሰንስ፣ ሬጅስትሬሽን ኢንፎርሜሽን፣
ኢንሹራንስ ኢንፎርሜሽን፣ ከዛም ደግሞ ስለ ቬኪል ፕሌት ኢንፎርሜሽን፣ ከዛ ፎን ነምበር፣ እነዚህ ሙሉ ኢንፎርሜሽን መውሰድ መቻል ያስፈልጋቸዋል። ለምን ነገ ወደ ኢንሹራንስም ጋር ከሄዳችሁ፣ ከዛ ደግሞ ወደ ሎየርም ከሄዳችሁ ይህ መረጃ ስለመሆንላችሁ በቂ መረጃ መውሰድ መቻል አለባቸው። ይህ ምንድን ነው? ቅድም እንዳልኩት ሁሉንም መረጃ ይዛሉ። ላይሰንስ ኢንፎርሜሽን፣ ፎን ነምበር፣ ኢንሹራንስ ኢንፎርሜሽን፣ ሬጅስትሬሽን ኢንፎርሜሽን እና ቬኪል ፕሌት ነምበር፣ እነዚህ ነገሮች መውሰድ ያስፈልጋል። ያለው ነገር ከተቻለም ደግሞ ፒክቸርን በመውሰድ በቂ መረጃ፣ አስፈላጊ የሆነ መረጃ መስጠት ከሌላው ድራይቨር ብቻ ሳይሆን እናንተ በተቻለ መጠን ደግሞ መተባበር። እንግዲህ ያው እንግዲህ የግል ውሳኔ ነው እዚህ ላይ የሚያስፈልገው እና በተቻለ መዳመጅ ኮንትሮል ለማድረግ ወይም ለመደበቅ ወይም ሌላ ብሌም ለማድረግ ሳይሆን ያው ኢንፎርሜሽን በትክክል ፕሮፌሽናሊ መቀያየር ያስፈልጋል። ከዛ ደግሞ አምቡላንስ ከመጣ ያው አምቡላንስ ስለመጣ ሁሉ ሕክምና ጉዳይ አምቡላንስ ራሱ ሪኮርድ ይኖረዋል። ሆስፒታል ሆነ ኤመርጀንሲ ኬር ሰንተር የራሱ የሆነ ሜዲካል ሪኮርድ ስለምኖረው ችግር የለም። ግን አምቡላንስ የሚያመጣ ጉዳት ካልሆነ አነስተኛ ጉዳት ከሆነ ደግሞ ወደ ፋሚሊ ዶክተራችሁ በመሄድ ወደ ዶክተር ድረስ በመሄድ እዛ ሜዲካል አሰስመንት፣ በቂ ሜዲካል አሰስመንት ማስደረግ። ምክንያቱም ይሄ ለሚቀጥለው ጊዜ ለኢንሹራንስም ሆነ ለሎየር ጋር የምደርስ ነገር ካለ ለዛ ሊጠቅም ስለምችል ነው። ከዛ ህክምናን መከታተል፣ ፊዚዮቴራፒና የመሳሰሉ ነገሮችን በስነ ስርዓት መከታተል እና እነዚህ ሪኮርዶች እንዲኖሩ ማድረግ። ከዛም በኋላ ደግሞ ያው ለፖሊስ ሪፖርት መስጠት፣ ፖሊስ ሪፖርት ፎርም አለ። ያን ፖሊስ ሪፖርትን በትክክል ማድረግ። በዛ ጊዜ ላይ ሜይ ቢ ቋንቋም የሚያስቸግራችሁ ከሆነ እንግዲህ የአይኔ ኢንተርፕሬተር ፈልጋለሁ እና ሪኮርድ መጽሐፍ ፈልጋለሁ። ግን ያው በተቻለ መጠን በቋንቋችሁ ቢሆን ጽፋችሁ ከዛ በኋላ ኢንተርፕሬተር ባለበት ትክክለኛ ሪፖርት ለፖሊስ ማቅረብ እና በምትፈልጉት መንገድ ያንን ሪፖርት ማቅረብ ያስፈልጋል። እና ከዛ ደግሞ ሌላው ደግሞ የሚያስፈልገው ነገር ምንድን ነው? በዛ ቦታ ላይ ደግሞ ያው ቶው መኪና ቶው መደረግም ካለበት ደግሞ ያንን ቶው የሚያደርጉ ካምፓኒዎች ቁጥር ካላችሁ ወይም ኤምኤምኤም ይባላል እዛም ላይ ድል ካላችሁ እንግዲህ መኪናው ያው ቶው ይደረጋል። ያው ከዛ በኋላ ከዛ ቦታ ይነሳል። እና እነዚህ የመሳሰሉ ነገሮችን ማድረግ ያስፈልጋል። ይህ አክሲደንት ሲደርስ እንዴት ሪፖርት እንደሚደረግ ይህንን በተመለከተ ነው። ከዛ በኋላ ደግሞ እንግዲህ አክሲደንት ከደረሰና ትንሽ ከበድ የሚል ነገር ካለ ጉዳት ከደረሰ ውስጥ ላለውም ሰው ለእናንተም ጉዳት ከደረሰ የዛን ጊዜ እንግዲህ ውስጥ ያለም ሰው አንዳንድ ጊዜ እናንተ ብትፈልጉም ባትፈልጉም ሪፖርት ማድረግ ይፈልጋል። ለሎየር ወይም ለኢንሹራንስ ክሌም ያደርጋል። ስለዚህ እንደዚህ የሚያደርግ ከሆነ ደግሞ ኢንሹራንስ ቱ ወይ ከሆነ ውስጥ ያለውን ሰውም እናንተንም ካበር ስለሚያደርግ እንግዲህ ምንም አይነት ሌጋል ችግር ካለ ኢንሹራንስ ሌጋል ፕሮብሌሞችን ሁሉ ይሸፍናል። እና ይህንን ነው የምመለከተው ማለት ነው። ወደ ሎየር ደግሞ በምትሄዱበት ጊዜ ኢንጀሮ ሎየር ወይም ኢንሹራንስ ሎየር የሚባሉ አሉ። ለወደፊት ጥሩ የተባሉትን ጥሩ ስም ያላቸውን ኢንጀሪ ሎየሮች በሚቀጥለው በሌላ ጊዜ በዚህ በዩቱብ ፕሮግራም ላይ አስተዋውቃለሁኝ። ግን ያው የተለያዩ ሎየሮች ስላሉ እናንተ የምታውቁ ጓደኞቻችሁ የምታውቁ ሎየሮች ስላሉ እነሱ ጋር በመሄድ ክሌም ማድረግ ትችላላችሁ፣ ጉዳት ከደረሰባቸው። እነዚህ ሎየሮች ምንድነው ገንዘብ በቅድመ አይጠይቁም። ብዙ ጊዜ ሊጋል አድቫይስ ብለው ሎየሮች ገንዘብ በቅድመ የሚጠይቁበት ሁኔታ አለ። ለምሳሌ ሚኒመም 200 ዶላር ያስከፍላሉ፣ እስከ 500 ዶላር የሚያስከፍሉ አሉ። በጣም የቆዩና በጣም ታዋቂ የሆነ ሎየሮች እና ቅድሚያ ነው ገንዘብ የሚጠይቁት። ሪቴይነር ብለው መጀመሪያ ገንዘብ ካልሰጧቸው አነጋግሩ። እነዚህ ግን የኢንሹራንስ እና የኢንጀሪ ሎየሮች ግን በኮንቲንጀንሲ ፊ ነገሮችን መያዝ ይችላሉ። ያ ማለት መጀመሪያ ባትከፍሏቸውም ነገሩን ተከታትለው ራሳቸው ጨርሰው መጨረሻ ላይ ከሚደርሰው ከምታገኙት ከኢንሹራንስ ክሌም ከምታገኙት ወደ 28% አካባቢ ይወስዳሉ። ለዛ ብለው ይሰራሉ። ብዙ ጊዜ ሎየሮች ጋር ሰው ሲወስድ እኔ የኤምፕሎይመንት ጉዳይ ሲሆን ወይ የደብሊውሲቢ ጉዳይ ሲሆን አንወስድ ይላሉ። ለምን? ከባድ ስለሆነ ብዙ ነገር እንደማገኙ ያውቃሉ። ወይ ሌሎችም ችግሮች ላይ ብዙ ጊዜ ለመውሰድ ፈቃደኛ አይሆኑም። ፍሪ ማለት እነዚህ በኮንቲንጀንሲ ግን፣ ሞተር ቬይክል አክሲደንት ከሆነ ግን ኢንሹራንስ እንደሚከፍል ስለሚያውቁ በደስታ ነገሩን ተቀብለው ገንዘብ በመጀመሪያ ባይሰጣቸውም መጨረሻ ገንዘቡን ለመውሰድ እንግዲህ ይህንን ክሌም ሊያግዙ ይችላሉ። ሁኔታው ይህንን ይመስላል። እንግዲህ አክሲደንት በምደርስበት ጊዜ መደረግ ስላለበት እና
ስለ ኢንሹራንስ የሚመለከተው ነገር ይሄንን ይሆናልና ሌላው ትልቁ ነገር ምንድነው ድራይቭ ሲደረግ መንገድ ላይ ሮድ ላይ ሲኮን ስለ ሰፍቲ ማሰብ በጣም ያስፈልጋል የመኪናው ኮንዲሽን መጠበቅ አለበት ሬጅስትሬሽን ሊኖረው ያስፈልጋል መኪና በጥሩ ኮንዲሽን ላይ መኖር አለበት እንደዚሁ ደግሞ በኦቶራይዝድ ላይሰንስ ሊኖራቸው ያስፈልጋል ክላስ 7 ኦቶራይዝድ ላይሰንስ አይደለም ወይም ሃይዌይ ለመግባት ደግሞ ጂዲኤል መጀመሪያ ክላስ 5 ላይሰንስ በዚህ በአልበርታ እንደምባለው እሱም ደግሞ ኦቶራይዝድ ላይሰንስ አይደለም በዛ አይነት ሁኔታ ከባዱ ቤዘር ደግሞ ሲኖር በጣም ከባድ የሆነ ቤዘር ሲኖር ደግሞ ወአለመሄድ ወሰላም ከሆነ ወማስፈቀድ ወይም ኡበር ወይም በሌላ መንገድ ሄዶ አክሲደንትን አወይድ ማድረግ ለራሳችሁ ሰፍቲ በጣም ማሰብ ያስፈልጋል ብዬ ይህንን ልመክራችሁ ፈልጋለሁ። ሌላው ነገር ምንድነው በዛን ጊዜ የሚሰጡ ትኬቶች አሉ ብዙ ጊዜ ለምሳሌ አንድ ነገር የሚሰጠው ትኬት በዚህ በአክሲደንት በሚደርስበት ጊዜ ከርለስ ድራይቪንግ ሊሰጥ ይችላል። ከርለስ ድራይቪንግ 6 ፖይንት አለው ወደ 700 ብር ቅጣት አለው። ከዛ ደግሞ ሌላ አንዳንድ ጊዜ ደግሞ ለምሳሌ ስቶፕ ሳይን ቫዮሌሽን ቲኬት ይሰጣል። አንዳንድ ጊዜ ሬድ ላይት ቫዮሌሽን ቲኬት ይሰጣል። እና አንዳንድ ጊዜ ደግሞ ሃይዌይ ሩልን ቫዮሌት ማድረግ የሚባል ወይ ሮንግ ተርን ወይ ዋን ዌይ እነዚህ የመሳሰሉ ቲኬቶች ይሰጣሉ። እነዚህ ቲኬቶች ሲሰጧችሁ በተለይ አክሲደንት በሚያጋጥምበት ጊዜ ለወደፊት ለክርክር እንዳያግዛችሁ ለኢንሹራንስም ሆነ እንደዚሁም ደግሞ ለኮርት ለሎየርም በምትይዙበት ጊዜ ሊያግዛችሁ እንደምችል እንድችል ብዙ ጊዜ ኖት ግልት ብላችሁ ብታስቀጥሩ ይሻላል። እና አይነት ቲኬት ደግሞ ለሎየራችሁ ወይም ለሌላ ለትራፊክ ቲኬት ኤጀንት ሰጣችሁ ለክሪክሩም ሊያገዘደ ስለምችል እንግዲህ ወዳው ቲኬቱንም ከፍዬ እየጨርሳለሁ የሚሉ ሰዎች አሉ። አንዳንድ ከፍሎ በምትጨርሱበት ጊዜ ፖይንት ደግሞ ይቀራል፣ ዲሜሪት ፖይንት ይኖራል፣ ሌላ ችግር ሊያመጣ ይችላል። ስለዚህ አንዳንድ ጊዜ አስፈላጊ እነዚህ በተለይ ፖሊስ አቁሞ የሚሰጣቸው ቲኬቶችን ኖት ግልት ብላችሁ ራሳችሁ ወይም ቲኬትን በሚወክሉ ሰዎች አድርጋችሁ መከታተል ትችላላችሁ። እና ሌላው ደግሞ ምንድነው አንዳንድ ጊዜ ደግሞ ዝም ብሎ አክሲደንት ቦታ ላይ ካልቀራችሁ ደግሞ ፒንክ ቲኬት ይሰጣሉ። ማንዳቶሪ ኮርት አፒራንስ። እነዚህ ፒንክ ቲኬቶች ፌል ቱ ሪሜን ኢን ዘ ፕሌስ ኦፍ አክሲደንት እና እነዚህ ደግሞ ፌል ቱ ሪፖርት አክሲደንት እና ሂት ኤንድ ራን፣ እነዚህ መሳሰለ ቲኬቶችም ሊሰጡ ይችላሉ። ፒንክ ቲኬቶች ናቸው። እነዚህ ኮርት አፒራንስ የሚጠይቁ ቲኬቶች ናቸው። እነዚህ ቲኬቶችም አንዳንድ ጊዜ ኮርት ላይ ሊቀነሱ ይችላሉ። ስለዚህ እነዚህ የመሳሰለ ነገር ዛሬ መናገር ፈልጌ ነው። በተለይ ዋናው ፖይንት ዛሬ ልብ ውስጥ ያለው ምንድን ነው፣ ብዙ አመት የነዱ ብዙ ነገር ያውቃሉ። አክሲደንት ድንገት ከደረሰ ምን ማድረግ እንዳለባቸው ሜቢ ያውቃሉ። ግን በተለይ ለአዲሶች ምክር ለመስጠት ፈልጌ ነው። ድራይቭ ሴፍ እና ደግሞ ድራይቭ ስሎሊ እና ነገሮችን እየቻላችሁ ቀስ ብላችሁ የምትሄዱ ከሆነ ነገሮች ሁሉ አክሲደንት ለእናንተም ለቤተሰባችሁም ሴፍ ይሆናል። ዛሬ ይህን ነገር ነው መናገር የፈለግኩት። በሚቀጥለው ጊዜ በሌላ ፕሮግራም ደግሞ እንገናኛለን። አሉ ገና ያልተናገርናቸው ጉዳዮች አሉ። የኢሚግሬሽን ጉዳይም አለ፣ ስለ ፋሚሊም ጉዳይ አለ፣ ሎ ፋሚሊ ሎ በተመለከተ እነዚህ መሳሰል ነገሮችም ለወደፊት እንወያያለን። በተቻለ መጠን አርስቱ የተለያየ አርስት እንደሆን እና ኢንተረስቲንግ እንዲሆን ለማድረግ ጥረት አደርጋለሁን። ሁልጊዜ ስለምሰሙኝ አመሰግናችኋለሁ በጣም። እና አሁንም ደግሞ ይህንን ዩቱብ ቻነልን የበለጠ ኢንፎርሜሽን በየሰዓቱ ለማግኘት እንድትችሉ ዩቱብ ቻነልን ሳብስክራይብ አድርጉ፣ ሼር አድርጉ፣ እንደዚሁም ደግሞ ከወደዳችሁት ላይክ አድርጉ። አመሰግናለሁ። ደህና ዋሉ።